እና የመድኃኒታችን የኢየሱስ ክርስቶስ ቅዱስ መስቀል በየትኛው ተራራ እንደሚገኝ በምን ማወቅ እንችላለን? ንጉሥ ሆይ ደመራናስ ድምሪ በውስጡ ምታን ጨምርበት። የጣምጢስም የጌታችንን የመድኃኒታችንን የኢየሱስ ክርስቶስ ቅዱስ መስቀሉ የተቀበረበትን ስፍራ ይጠቁምሻል። በሉ ተናችሁ ደመራ ደምሩ፣ በውስጡም እጣን ጨምሩበት። የጣኑ ጢስም የሚያመለክተው ተራራ በድነት ይቆፈል። ለሕዝቡም የምስራች አዋጅ ንገሯቸው። አዋጅ አዋጅ አዋጅ! ያሰማ ስማ፣ ያሰማ ላሰማ አሰማ። ንግሥት እሌኒ ደመራ ስላስደመች ሁላችሁም ተስተላልፋለች። ብትመጡ በረከት ታገኛላችሁ፣ ብትቀርቡም በረከት ያልፋችኋል። አዋጅ አዋጅ አዋጅ! መስከረም 16 ንግሥት እሌኒ ደመራ ማስደመች በጣኑም ጢስ አማካኝነት የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ መስቀል የተደበቀትን ቦታ አወቀች። በማግስቱ መስከረም 17 ቁፋሮ ተጀመረ። ለብዙ ዘመናት ቆሻሻ ሲጣልበት ነበረና ቁፋሮ 6 ወር ፈጅቶ መጋቢት 10 የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ መስቀል ከተደበቀበት ቦታ ወጣ። የተገኙትም ሶስት መስቀሎች ናቸው። ሁለቱ ፊያታዊ ዘየማ እና ፊያታዊ ዘዘጋ የተሰቀሉበት ነው። ሶስተኛው ግን የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ መስቀል ነው። ይህ እንዴት ተለየ ቢባል የጌታ መስቀል ሲወጣ ዓለም በብርሃን ተሞልቶ ነበር። እንዴት ይለፉ? በዚህ ጋር ካሜራው እኮ ሲደርስ መጀመሪያ እኮ ቦታ እናገኛለን። ትውረዷ ተባበሩ። አንተ ተባበራችሁ ማለት ተባበሩ። ትውረዷ ይበት ተራራ ቁፋሮ ጀምረናል። እናም ነገሥት ሆይ እንደ እግዚአብሔር መልካም ፍቃድ ዛሬ ሳያልቅ አይቀርም። ቁፋሮ በጣም አድካሚ ቢሆንም በእግዚአብሔር እገዛ እየተገባደደ ይገኛል እና ነገሥት ሆይ በትዕግስት እግዚአብሔር ቸርነት አይለያችሁ። በርቱ በርቱ። Thank you.
የተመሰገነ ይሁን ንጉሱ። እግዚአብሔር ይመስገን። ተመስገን ተመስገን። እሰይ ተገኘ መስቀሉ። ብፁዕ አባታችን ክቡር ከንቲባው ደመራውን ለመለኮስ ወደ ደመራው ስፍራ እየተጓዙ ናቸው ያሉት። እልል በላችሁ እግዚአብሔርን አመስግኑ። የ2017